ሰላም ጤና ይስጥልን የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን እንደምን አላችሁ እንደምን ቆያችሁን ዛሬ በጣም ደስ ሆኛል የደስታ ቀን ነው ደስታው ምንም መቆጣጠር አልቻልኩም ወለት ለምናገረው አሁን በጣም ደስ ያለኝ ደስታው እንግዲህ ሁላችንም ደስታ ነው በተለይ ለሙስሊሞች በጣም ደስታ ነው ለክርስቲያኖች ደግሞ ትንሽ ሊያስቆጣቸው ይችላል በርግጥ ክርስቲያኖች ሊመቆጣት የለባቸውም አይሁዳዎች ስለሆኑ እስራኤሎች ማለት ነው እና ለማንኛውም በጣም ደስ የሚል ዜና ነው የዛሬው ዜና ዜናውን ተከታተሉ ባክብሮት ጋብዛለሁኝ ለቻናሌ ደግሞ አዲስ ከሆናችሁ ሰብስክራይብ ያደርጋችሁ ለፉ የደወል ምልክቷን መንካት እንዳትረሱ ሼር ምናምን ያደርጋችሁ እንድታልፉት ጋብዛለሁ አሁን ወደ ዜናዎች አልፋለሁ አብራችሁን ቆዩ ሰበር ዜና የዓለም ገጽታ ተቀየረ ያላህ ቀጠሮ ደረሰ ይላል መጀመሪያ ርዕሳችን ዓለም ከግራ ወደ ቀኝ ተሽከረከረች ነው ማለት ነው ከእንደ አረበኛ ጽሑፍ አይደል አይደል ከግራ ወደ ቀኝ ተሽከረከረች ነው ማለት ነው ውድ ተመልካቾቻችን አሁን ዜናዎቹን ቀጥታ እንደሚከተለው አቀርባለሁ በድጋሚ አብራችሁን ቆዩ ቱርክ ቴልአቪቭን ጨምሮ የእስራኤልን ከተሞች በጀት እያወደመቻቸው ይገኛል የበክዳርን ሰው አልባ አውሮፕላኖችን በወራሪው አይሁዳውያን ላይ ጀሃነማቸውን እያዘነቡ ይገኛል የኢራኖች አባቢልና የቱርኩ አውዳሚ ሚሳኤሎች የአይናቸው ማረፊያ ቴልአቪቭን ከተማ ጋር በናፍቆት ተገናኝተዋል ሳውዲ በህልሜ ነው በውን እያለች ትገኛለች ታሪካዊ ክስተቱን ከመቀላቀል ውጭ አማራጭ እንደሌላት በማሰብ ለመዝመት ዝግጅቷን ጨርሳለች የኢማራት ባህር ኃይል በምስራቃዊ እስራኤል አቅጣጫ ባህሩን ሽቅብ እየቀዘፈ ይገኛል ግብጽ በበኩሏ የራፋህን መሸጋገሪያ ወደብ በመክፈት ሐማስን ለመርዳት እያመቻቸች ሲሆን በሌላ ዜና ከአንድ ሺህ በላይ የሚሆኑ የግብጽ ታንኮችና የሲናሃን በረሃ አቋርጠው እስራኤል ድንበር ተጠግተዋል ተብሏል አሁን በደረሰን ዜና ሰበር ዜና ደግሞ በስምንት አውሮፕላን የተጫኑ 3000 የሚጠጉ የዮርዳኖስ አየር ወለድ ኮማንዶች ከአየር ላይ ተወርውረው ከጀግናው ሐማስ ሰራዊት ጋር ተቀላቅለዋል ተብሏል በተወሰደው ጥቃት እስካሁን በ10000 የሚቆጠሩ የእስራኤል ወታደሮች የተገደሉ ሲሆን ሌሎች ቁጥራቸው በርካታ ቁስለኛና ምርኮኛ ተደርገዋል ተብሏል ሰላማዊ የአይሁዳ ዜጎች ወደ መጠለያቸው በግፍ እየጎረፉ መሆኑን የተባበሩት መንግስታት ድርጅት ባወጣው መግለጫ ላይ አስታውቋል። አውሬው የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ በግል አውሮፕላኑ ወደ አሜሪካ ሸሽቷል ተብሏል። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በበኩሉ በቱርክና ኢራን የተመራው ጦር እኚህ አረብ ሀገራት በእስራኤል ላይ እየወሰዱ ያለውን እርምጃ በማውገዝ የቱርክና የኢራን የተቀናጀ የረጅም ጊዜ ሴራ መሆኑን ዓለም ይወቀው ሲሉ ተናግረዋል። ይህ እርምጃ በአስቸኳይ እንዲያቆሙ በማለት ጥሪ አቅርቧል። ሰሚ ግን የለም። አሜሪካ ሰማይ ምድር ጨልሞባታል። የማይጎዳ ልጇ እስራኤል እየወደመች ማመን አቅቷታል። ያየችውን የሰማችውን ሁሉ አምኖ መቀበልም ከብዷታል። እስራኤል ለመርዳት የአውሮፓን ተሸካሚዎቿን ወደ መካከለኛው ምስራቅ ለመላክ ችላ ነበር። ነገር ግን የሞሮኮ የባህር ኃይል በአትላንቲክ ውቅያኖስ በረሃ ላይ መጥቶ ጥሎታል። የጊብራላታር ውቅያኖስ መተላለፊያ መንገድም ተዘግቷል። ውድ ተመልካቾቻችን የአማርኛን ዜና በዚህ ጨርሻለሁ ማለት ነው። መድረኩን ለሸህ ጀማል መሐመድ ለቃለሁ። ሸህ ጀማል እዛ ጠገብ ያሉ የእንግሊዝኛ ፕሮግራም ይቀጥላል ማለት ነው። ከእነሱ ጋር አብራችሁን ትቆዩ ጋበዝኩኝ። እኔ ከዚህ እሰናበታለሁ። አሰላሙ አለይኩም። ሸህ ጀማል ተፈደሉ። አሰላሙ አለይኩም ወረህመቱላህ ወበረካቱ። ብሬኪንግ ኒውስ፣ ዘ ፈርስት ኦፍ ዘ ወርልድ ሃዝ ቼንጅድ Allah's promise has arrived. Turkey is destroying Israel's budget, including Tel Aviv. The Barkardar drones are also raining down on the invading Jews. Iran's Ababil and Ramuk missiles have longed for the city of Tel Aviv. Saudi Arabia is in dream. She has no choice but to join the historic event. The Emirate Nava is roaring the sea east of Israel. Egypt is preparing to help Hamas by opening the Rafah crossing port. And in other news, more than 1,000 Egyptian tanks are reported to have crossed the Sinai Desert near the Israel border. In other news, about 3,000 Jordan Air Force commanders aboard 8 planes have
joined the military group of Hamas. 10,000 of Israel soldiers have been killed and dozens more wounded in the attack. The United Nations say Jewish civilians are beginning forced to flee the field their homes. The best Israel to have fled to the United States on private just from Israel Prime Minister Benjamin Netanyahu. UN Security Council call on the Turkey to support a name rearrangement. He called for an immediate end to the volition, but no one is listening. American sky and earth are dark. Here, adapted since Israel is beginning destroyed and she can't believe it. She finds it hard to believe everything she sees and hears. To help Israel, it was unable to side its aircraft carriers to the Middle East Honover. The Moroccan Navy never dropped hundreds of them over the Atlantic Ocean. The Gibraltar Ocean passage was also closed. Breaking news is fresh. Bye.